ከቅርብ ዓመታት ወዲህ በኢትዮጵያ ኪነ ጥበብ ውስጥ ደማቅ አስተዋጽኦ ያበረከቱ ከሚገኙት የሚመደብ ነው። አርቲስት ሰለሞን ቦጋለ ብዙዎቹ በፊልም ስራዎቹ ነው የሚያውቁት፣ በመድረክ ቲያትሮችም ላይዩትም አሉ። በሬዲዮና በቴሌቪዥን ተከታታይ ድራማዎች ላይ ሰርቷል። ወደ ጽሑፍም ጎራ ያለ ነው። ባለፉት ሳምንታት ደግሞ በብዙ ኤሌክትሮኒክስ እና የህትመት ሚዲያዎች ህፃናትን ለማሳከም ከባልደረቦቹ ጋር እያደረገ ባለው አስተዋጽኦ አበጀ ከዓይን ያውጣ እየተሰኘ ነው። እኛም ከዚህ ሙያ ብዙ የጥበብ ሰው ሰለሞን ቦጋለ ጋር ቆይታ አድርገናል። በስራዎቹ፣ በግል ህይወቱ፣ በበጎ አድራጎት ተግባሩ፣ በልምድና ተሞክሮቹ ላይ አውግተናል። ቆይታችንን ትወዱታላችሁ ብለን ተስፋ እናደርጋለን። ዮናስ ወልደየስ ይህንን የመጀመሪያውን ሽልማት የጉማ ተሸላሚ ሰለሞን ቦጋለ አሜን። በቅድሚያ አርቲስት ሰለሞን ቦጋለ ለጊዜ በጣም አድርጌ ነው የማመሰግነው። በኤፍኤም አዲስ 97.1 የእሁድ መዝናኛ አድማጮቻችን ስም እኔም በጣም አመሰግናለሁ። ሰለሞን ስንጠይቅ በአጋጣሚ ነው ወደ ጥበቡ የመጣው። እሱ ቢልለት ሌላ ነገር መስራት ፍላጎት ነበረው። እንደውም አንድ ያኔት የሚባል ኮሌጅ ኢንጂነሪንግ ሁላ መማር ጀምሮ ነበር አሉኝ። እውነት እንደሆነ እርግጠኛ አይደለሁም። አዎ፣ ኮሌጅ ውስጥ እየተማርኩ ከትምህርት ነው አቋርጬ ወደዚህ ሙያ የገባሁት። እየተማርኩ ነበር ሌላ ትምህርት እና ይሄ ነው የህይወት ጥሪ። ልጅነቴ ውስጥ ነበሩ እንደዚህ አይነት ነገሮች። ከዚህ ከትወናው ይልቅ እኔ ስዕሉ ላይ ነበርኩ በደንብ ማተኩሮ የነበረው። ቢኒያም ወርቁ ጎረቤቴ ነው እና በእሱ አማካኝነት ወደዚህ መጥቻለሁ። እኔ ነኝ ቢኒያምን የጠየቅኩት። በጣም ቢኒሹ አለባበሱ ይገርማል እና አወራሩ ይገርመናል። እሱን ዝም ብለን ያየነው ለመሳቅ ነው እሱ ጋር ሄድኩት እና በዛው ቀረመ። ስክሪፕት ሰጠኝ፣ ጀመርኩኝ። የመጀመሪያው ስራችን ማን ለማን ይባላል። በሀገር ፍቅር ቲያትር ነው የታየው። ቲያትር ነበረ እንግዲህ። አድማጮቻችን እንደምታውቁ ሰለሞን ቦጋለ አሁን እሱ ያልተወነባቸው ፊልሞችን ማግኘት ከባድ ነው የሚሆነው። በጣም በርካታ ፊልሞች በኋላ ቁጥሩን ይነግረናል። ከ50 በላይ ፊልሞች ላይ በተለያየ መንገድ ተውኗል። 15 16 ምናልባትም ከዛ ሊልቁ የሚችሉ ቲያትሮች ሰርቷል። የሬዲዮ ድራማዎች እንዳሉት ይታወቃል። የቴሌቪዥን ተከታታይ ድራማዎችም አሉት። እንግዲህ ቢኒያም ወደ ቲያትር ቤት ይዘው መጣ። መድረክ ላይ ተወንክ፣ የመጀመሪያውን ስራን ሰራ። ከዛ በኋላ ግን አብዛኛው ሰው የሚያውቀው በፊልም ነው። እስቲ ተራ በተራ እንያቸው አለፍ አለፍ እያለን ባጭር ባጭሩ። ብዙ ፊልሞች ይታወቃሉ። እነ ቤትለሄም፣ ፍቅር ሲመነዘር፣ አባዮስ ቬጋስ ያው የታወቀ ፊልም ነው። አዲስ ሙሽራ፣ አሜን፣ በጣም በርካታ ፊልሞች ቆጥረን አንዘልቃቸውም። እና ምን ያክል ፊልሞች ላይ ቅድም ከ50 በላይ ብዬ ነበር እና እንደው በትክክል ታውቃቸዋለህ ወይ? እንግዲህ አሁን የሚወጣው ከራሴ ፊልም ጋር ሲቀላቀል 62 ፊልም ነው። 11ኛው ሰዓት አንዲት ልብ በሽተኛ አባት ሆኖ የተጫወትኩት። ወደ ኋላ ስንሄድ ሲጀምር የመጀመሪያዋ ዲቪ ነች። ዲቪ የዲቪ ሎተሪ በስም ስህተት ደርሷል ተብሎ የተባለ ልጅ የእሱ ታሪክ። ያንን ስንመጣ ክስተት ላይ በልጅነቱ ፍቅረኛ የነበረችውን ልጅ ቃል የገባላትን ልጅ ስቶ ወደ ውጭ ከሄደ በኋላ ተመልሶ ሲመጣ የሚያጣት እንደዚህ ብቻ ብዙ ናቸው። እጅግ በጣም ብዙ አሉ። ከጥቂት ዓመታት በፊት ወደ አውስትራሊያ አካባቢ ሄደ ነበርና አውስትራሊያ እያለ እኮ ሰለሞን ፊልም ሰርቶ ነው የመጣው የሚል መረጃ ደርሶ ነበርና ያ ፊልም ለተመልካች ቀርቧል። እዚህ ሀገር መጥቷል። እዚህ ሀገር አልመጣም። እዛው አርማይቲ የሚዲያ ዩኒቨርሲቲ አለ። እዛ ተማሪዎች ተዋናዮችም አሉና እዚህ ሀገር ላይ አንድ ኢትዮጵያዊ ዳይሬክተር አለ እና በእሱ አማካኝነት የኔ ስክሪፕት ነው ጽሁፉ። ዋናውን ካራክተር የተጫወትኩት እኔ። ሎስትን ሜልበርን ይላል ማለት በሜልበርን ውስጥ የጠፋው ምንድን ነው። እዛ ግን ገብቶ ድንገት በገባ በሁለተኛው ቀን የጠፋ ሰው ነው። ቋንቋ አይችልም የጠፋ አበሻ
ቋንቋችን ምን አይችልም ይሄ ነበር። ብዙን ጊዜ ከፊልም ጋር በተገናኘ ሰለሞን በጣም ብዙ ፊልሞች ሰርቷል ያልሆነው ነገር የለም። ከአርሶ አደር ጀምሮ እስከ ኮሮባል ሀብት ብዙ ፊልሞች ሊሰራ ይችላል። ግን አምሮ ለሰናይ ባህሪ አይደላል እኩላይ አይደፍርም ይለዋል። ጥሩ ጥሩ ባህሪዎች ላይ ከሰራቸው ውስጥ አብዛኞቹ እንደዚህ አይነት ባህሪዎች አሉት ይላሉ። ስማማል? አዎ እንግዲህ እንደ አጋጣሚ ሆኖ ወይ አልታዩ ይሆናል ምናልባትም በዛ ያለው ሰናይ ገጸ ባህሪ ሊሆን ይችላል እንጂ አሉ። እነ ጅራፍን ስታይ ምናምን ያልክ ስትሄድ አሉ እንደዚህ ትንሽ ጨከን ያሉት። አሁን ይወጣል እንግዲህ በቅርብም የፀሐይ መውጫ ይወጣል። በፀሐይ መውጫ ስታይ እንደዚህ ብቻ ጨከን ያሉ ሰዎች አሉ። ግን ያኛው ይበዛል ይመስለኛል። አድማጮች የሚያነሷቸውና አንዳንድ ነገሮች እግረ መንገዴን እያነሳሁ ለመሄድ ያክል ነው። እና ወደ 62 ፊልሞቹ አካባቢ ሰርተሃል ሶል። በኢትዮጵያ የፊልም ቁጥር ውስጥ ቀላል የማይባል ነው ይሄ መጠን። ሶል ያገኘው ፊልም ላይ ስለሚሰራ ነው ብዙ ፊልም የሰራው የሚል ሀሳቦች ነበሩ። ስክሪፕት ትመርጣለህ እዚህ ፊልም ላይ ቃኔ አልሳተፍም ገንዘብም ቢኖረው ባይኖረው አልሳተፍም የሚል ነገር አለ? እንደዛ አይነት ጥንካሬው ነበረ ትመልስ ነበረ በደንብ? ዋው ምንድነው ትናንትም ዝም ብሎ አይሰራም። ለኔ ማከብረው በጣም ነገም ዓለም ስሙን የሚያነክሰው ይመስለኝ ቢኒያም ወርቁ ነው። ከቢኒያም ወርቁ ጋር ነው ስራ የኖርኩት። የቢኒያም ሀሳብ ውስጥ ደግሞ የትኛውም የዚህ ሙያ ባለቤት የቢኒያምን ሀሳብ የሚንቅ የለም። የቢኒያም ሀሳቦች ትልቅ ናቸው። ምናልባት ቴክኒካል የሆኑ ካሜራ የምናምን ጉዳዮች ላይ እነሱ ይሆናሉ እንጂ የተነሱትን ሀሳቦች ቢታዩ ዝም ብሎ አይደለም፣ የእውነት ዋጋ የሚሰጡ ናቸው። እና ዛሬ ላይ ምንድን ነው ትመርጣለሁ ሲባል እኮ ምን መሰለ፣ መምረጥ ማለት ዛሬ ያዝናናያል። ማነው የሚቀርጸው? ማነው ምናምን ነው? ይሄ አይደለም ትልቁ ነገር። ያነሳው ሀሳብ ምንድን ነው? እርግጥ ነው ዛሬ በእነዚህ ጉዳዮች የተሻሉ ነገሮች እየመጡ ናቸው እንጂ ጥንትም የሚነሱት መጀመሪያ ላይ የሚነሱት ሀሳቦች እኔ ያው ከዲቪ ጀምርልኝ ዲቪ ሲባል እኮ እዛ ሰዓት ዛሬም ድረስ እኮ ለእኛ ህዝብ በቃ ከዚህ ይጀምራል እኮ እስቲ ገሌ እንበልና ይሄኛውን ስክሪፕት አንስተን እናውራው። ዛሬ ላይ የተሻለ የሚሆነው በነ እንዳልኩ ነው በካሜራ በኤዲቲንግ በከለር እያልክ ትመጣ ይሆናል እንጂ እንደውም ዛሬ ላይ እየዘቀጠ የመጣው እኮ የሚነሱት ሀሳቦች እኮ ናቸው። የሚነሱት ነገሮች እኮ ትራሽ ናቸው። ምንድን ነው የለም የባለፈው አመት ይመስለኛል ጉማ ፊልም አዋርድ የ2006 ዓመተ ምህረት ምርጥ አክተር ወይም ምርጥ ተዋናይ ተብለ ተሸልማል። የመጀመሪያው የጉማን ወንድ ተዋናይ እኔ ነኝ የወሰድኩት። እሱ ሰባተኛው ሽልማቴ ነው። እነሱን ለማስታወስ ብዬ ነበረ። ሌሎች ሽልማቶችም እኮ አሉት አሉኝ። አንተም እዛ ንግግርህን ስመለከት ሽልማት ናፍቆ የነበረ የምትል አይነት ሀሳብ ስታወራ ሰማሁና የሰው ሌሎች ሽልማቶች ምን ነበሩ? እነሱ ለማስታወስ ብዬ ነው። ብዙ ናቸው ማለት 2000 ዓመተ ምህረት ላይ ስኬታማ ወጣት ወንድ አርቲስት ተብዬ ከቤተ መንግስት የወርቅ ሜዳይ ተሸልሚያለሁ። የኢትዮጵያ ፊልም ፌስቲቫል ሸልሞኛል ሁለት ጊዜ። ባህልና ቱሪዝም እንደዚህ ሸልሞኛል። ያስታወስካቸው እናውራለ። ሌሎችም በጣም በርካታ ሽልማቶች አሉ። ያኛው ሰባተኛ ሽልማት ነው ማለት እንችላለን። አዎ። ከዛ በኋላ አሁን የጋራ ደግሞ ሎስ አንጀለስ ፊልም ፌስቲቫል ላይ ቤስት ፊልም ተብሎ 3 ማዕዘን አሁንም እዚህ ሩዋንዳ ላይ መተን ነበረን። በቅርቡ ሩዋንዳ ላይ ሄደን ነበር። እዛ ፌስቲቫል ላይ በጋራ እሱንም አሸንፈን ዋንጫ ይዘን ነበር። ይህንን የመጀመሪያውን ሽልማት የጉማ ተሸላሚ ሰለሞን ቦጋለ አሜን። በጣም ነው የማመሰግነው። ናፍቆ የነበረ መሸለም ረጅም ቀን እግዚአብሔር ይመስገን። በጣም ነው የማመሰግነው ዮናስ ብርሃንና አብረውት ይህን ጉዞ አድካሚ ጉዞ የተጓዙትን በጣም አመሰግናለሁ። ጓደኞቼ በጣም ነው መወዳችሁ። ሁሌም አብረንን ሁሌ እንሰራለን። እንግዲህ እቺ ዋንጫ መታሰቢያነቷ ወደ 103 ህጻናቶች ያሉን ከ6 ወር እስከ 16 ዓመት ቤተሰቦቻቸውን በኤችአይቪ ያጡ ኤሆፕ ኢትዮጵያ ይባላል። እቺ ዋንጫ መታሰቢያነቷ ለነሱ ትሆንልን። በጣም አመሰግናለሁ።
ሰለሞን አዲሱ ፊልም ምን ደረጃ ደረሰ? ካሁን በፊት ይወጣል ብለህ ለተመልካች ካስተዋወቅ ትንሽ ቆየት ያለ ይመስላልና ለምን ዘገየ? ምን ደረጃ ላይ ነው ያላችሁት አሁን? አዎ ፊልማችን አልቋል፣ ግን ምናወጣበት መንገድ ነው ትንሽ የተለየ ቢሆን ብለን ነው። ማለት ምንድነው ሐሳቤ? እስካሁንም ያቆየኝ ረጅም እንግዲህ ከአለቀ አመት አልፈው እኩል አዲስ አበባ ውስጥ ያለ ፊልም አፍቃሪና ጋምቤላ ውስጥ የሚገኝ ፊልም አፍቃሪ፣ አዲስ አበባ ውስጥ ያለና ሽሬ የሚገኝ ፊልም አፍቃሪ፣ አዲስ አበባ ውስጥ ያለና ሩቅ ያቤሎ አካባቢ ያለ ፊልም አፍቃሪ እንደዚህ እኩል የሚያዩበት ፊልሙን እኩል ከፍቶ የሚያዩበት መንገድ ለመፍጠር ነው። ይሄን ለማድረግ እንግዲህ ብዙ ስራ ውስጥ ነው ያለሁት። በእርግጠኝነት ሰውም ይሄን ነገር በደንብ ይደግፈዋል ብዬ አምናለሁ። እንግዲህ ከሶስት ነገሮች ነው፣ አንድ ኮፒራይትን ከመዋጋት ነው፣ ሁለተኛ እኩል ተደራሽነት እንዲኖረው ነው፣ ሶስተኛ የፊልም ኢንዱስትሪውንም ያሳድጋል በዚህ አይነት መንገድ። ምክንያቱም ለምሳሌ ናይጄሪያውን ብንወስድ ሲኒማ ቤት የለም፣ ዲስትሪቢተር ነው ያለው፣ ማጋው ያከፋፍላል፣ እኩል ፊልሙ ይደርሳል በየቤቱ እኩል ከፍቶ ማየት ይቻላል። እና ምንድነው ሁለት አይነት ፊልም ተመልካች አለ፣ አንዱ ሲኒማ ቤት ሄዶ ማየት የሚወዳለ፣ አንዱ ቤቱ ማየት የሚወዳለ። እና አብዛኛው እኔ አሁን ይሄን ፊልም አብዛኛው ቤት ውስጥ መመልከት ለሚወደው ነው እንዲደርስ የፈለግኩት። ምን ያክል ብር ፈጀባችሁ? ነማን ተሳተፉበት ዋነኛነት? አዎ ስንሰራውም ለየውነት ለኢንተርናሽናል ፊልም ፌስቲቫል የሰራ ነው። ማለት ታምራት መኮንን ከኒውዮርክ አስመጥተን ነው። ከእሱ ጋር አብረውት ዲፒ የነበረው እነ ቤን ምና የሚባሉ አሜሪካውያኖች ናቸው። ከዛ እንዲመጡ አድርገን ነው በእውነት ለካሜራ ለምናምን ያወጣ ነው ወጪ 505,000 ብር ነው ለካሜራ ብቻ፣ ለካሜራና ለእነሱ አካባቢ ላለ ጉዳይ። ከዛ በኋላ ቤቢ ያሉ፣ ሮማን ፈቃድ አለች፣ ፍጹም ጸጋ ያለች፣ እኔ ራሴ ያለው፣ ከትላልቆቹ ደግሞ ንጋሽ አብራር፣ ሀና ተረፈና ዘውዱ አበጋዝ አሉ። እነዚህ ትልልቅ አክተሮች አሉ። ወደ 2 ሚሊዮን ከዛም በላይ ወጥቷል እና ብዙ ሰው ተሳትፎበታል ፊልሙ። የለም በጥራት በየቤቱ እንዲደርስ ነው የምፈልገው። ያነሳነውም ሀሳብ ጥሩ ነው ብዬ አስባለሁ። ያዩት እስካሁንም ወደውታል ሰዎች እና እግዚአብሔር ይርዳንና ለህዝብ አንድ ነገር ብል ደስ ይለኛል በሚል ይህን ስክሪፕት የጻፍኩት። ደርሶም ሰው ጋር ጥሩ ምላሽ እንደሚኖረኝ ይሰማኛል። ኮፒራይት ከመዋጋትም አንጻር ይተባበረናል ብዬ አምናለሁ። እግዚአብሔር ይመስገን። ሰለሞን፣ ብዙ መነጋገሪያ ሆነ የነበረው ከእውቅና አኳያ ወይም ከስኬት አኳያ አንድ ፊልም ሰርተ መኪና የተሸለምክ ጊዜ ነው። ከመኪና ሽልማት እንደዚሁም በአንድ ፊልም ላይ ብዙ ብር የተከፈለው ሰለሞን ቦጋለ ነው የሚል ነገር አለ። አንድ ፊልም ላይ 250,000 ብር አካባቢ ተቀብሏል ይባላል። በዛ ዘመን ብዙ ፊልሞች አጠቃላይ ፕሮዳክሽን ኮስታቸው 250,000 300,000 ብር እየተባለ ነበር ከ4-5 ዓመታት አካባቢ። እና እስቲ የትኛው ፊልም ላይ ነው ምን አይነት ድርድር ብታካሄድ ነው 250,000 ብር ልታገኝ ይቻልከው? 255,000 ብር ነው። እና ስለ እናት ልጅ የሚለው ፊልም ነው። ትንሽ ያደክም ነበረ። የሚከፈልህ እንደየ ጊዜው እንደ ስምህ እንደምታጠፋው ጉልበትና እንደ ጊዜህ ነው። እሱን አስበህ ነው የምትጠይቀውም። እና 255,000 ብር ተከፈለ። አሁን ምን ያክል ጠይቃለህ ሶል? እንደው በዚህ አጋጣሚ ጥሩ የፊልም ፕሮዲሰሮች እዚህ ሀገር ቢኖሩና እንደው ደህና ፊልም መስራት እንፈልጋለን ቢሉ እስከ ስንት ብር ጠይቃለህ? አሁን የገበያ ዋጋ ስንት ነው? ይሄ ሙያ እኮ ዋጋ የለውም፣ የሚተመን ዋጋ የለውም። ማለት አንድ ስራን ስትጠይቅ ስክሪፕቱን አንብበህ እንዳልኩ ነው ምን ያህል ጊዜ ወስድብኛል፣ ምን ያህል ጉልበት አጠፋለሁ፣ እና ለስምህ ነው የሚከፈልህ። እነዚህ ሶስቱ ነገሮች ይዘህ ነው የምትሄደው። እና እንደ ጊዜው ብቻ ሳይሆን እንደ ስክሪፕቱ መውረድም መውጣትም አለ። እና ዋጋ የለውም፣ የምተምንለት ያስቀመጥከው ዋጋ የለ። እስቲ ከዚሁ ከፊልም ጋር ልጨርስ ብዬ ነው። ለነገሩ አደጋዎችንም ይመለከታል። ሰለሞን አንድ ሁለት አደጋዎችን አስተናግዶ ነበረ። ብዙ ፊልም እየሰራ በነበረበት ሰዓት መኪና ተጋጭቶ ነበር። ሶስት ፊልሞች ሰራ ነበረ እና እንቅልፍ አልነበረኝ የእውነት
በፍጹም አልነበረኝ። ጠዋት ሰርቼ ከሰዓት ላይ ወደ ሞጆ መሄድ ነበረብኝ እና እየተቀረሱ እንደ ጨርሼ ወጥቼ ትንሽ መንገድ እንደሄድኩ ነው አንድ የሚበር መኪና መጣና ተያይዘን አንድ የሆነ ሆቴል ውስጥ ነው ተያይዘን የገባ ነው እና በጣም ሁሌ ይሰቀጥተኛል። አሁን ምንም የአካል ጉዳት አልገጠመም? በፍጹም እግዚአብሔር ይመስገን በፍጹም። አንደኛ ፊልም ላይ እያለ ነው አባይ ወይስ ቬጋስን ስትሰሩ ውሃ ሊወስድ ነበር ወይም ባህር ውስጥ ልትገባ ነበር? እንዴት ነበሩት ነገር ምንድን ነው የተቀረጽን እያለ ቦታውን የመረጡት ሰዎች የዛ አካባቢ ሰዎች ናቸው። ባህር ዳር ጣና ላይ ነው እና ጀልባ ይገለበጥና የምትገባበት ሲን አለ። ልጅቷ እሷን አይቶ ተወርውሮ ይገባል እና ያቺን ሲን ለመስራት ካሜራ ተደቅናል ምናምን ከፊት ለፊት ጀልባ ላይ ሆኖ ነው እነሱ እና ተወርውሬ ስገባ ቦታው ምንድነው ወደ ታች ነው የሚሄደው የሚስብ ቦታ ነው ለካ አላወቅኩም። ተወርውሬ ስገባ ጎተተኝ የጎተተኝ የጎተተኝ ቀረው እና ቢያዩ ቢያዩ አልመጣም እና ይሄ የገባው አንድ ልጅ በቃ እኔ የእውነት የእውነት በቃ ደክሞኝ አይኔን ሁሉ ገልጬ አለሁ እና ድንገት አይኔን ገልጬ ያለ የሆነ ድንጋይ የሚመስል ነገር አየሁ እና እንደም ብዬ ጄንሰድ አመለጥ ነካ ገብቶት ነው አንድ ሰው መጥቷል ገፋኝ ከስር መጥቶ እንደምንም ወጥቼ ሳይ ቅጠል አገኘ ቅጠል ነው ያስኳት ግን ለረጅም ሰዓት ሄጃለሁ በቃ ይሄን አስታውሳለሁ በጣም ረጅም ሰዓት። እንግዲህ ለፊልም ከሚከፈሉ መስዋዕትነቶች አንደኛው ነው የሚሆነው። እስቲ ወደ ቴሌቪዥን ተከታታይ ድራማዎች ልለፍ። ተከታታይ የቴሌቪዥን ድራማዎች ላይ ኤቢሲ የቀድሞ ኢትዮጵያ ቴሌቪዥን በጣም በርካታ 7-8 የሚደርሱ ተከታታይ ድራማዎች እንዳሉ አውቃለሁ። አንደኛው ረጅም ሳምንታት የተጓዘው ቅብብል የሚለው የቴሌቪዥን ድራማ ነው። በጣም ሲጋራ መታጨስበት አስተዋሰዋል? አስተዋሰዋል። እንደውም ከዛ በኋላ ሰው ሁሉ ሲያገኙኝ እኮ ማጨስ ነው የሚመስለው። ሁሉም ሰው እንቁጭ ብለን እንዴ ስንጫወት እንዴ አታጨስም እንዴ ይሉኛልና ሁሌ እሱ በቃ ሶስት ነው ያሉት ማለት ነው ላለው እንጂ ሰለሞን ሲጋራ አያጨስም። አላጨስም። አለም ፀሐይ ነበረች ዳይሬክተሯና የእሷ ልምምዶቿ ልክ የሆኑ ናቸው። በቃ ይሄን አድርግ ይሄን አድርግ እና በየቀኑ በትጋት ይሄን እፈልገዋለሁ ሲበሳጭ ይሄን እፈልገዋለሁ ምናምን ስትለኝ ነበር እና እነዛ ልምምዶች በቃ ወደ እውነት መጡ እና ዛሬ ሰው ውስጥ አብዛኛው ሰው በቃ ማጨስ ነው ይመስለው። ጥሎሽ ከሙሉ አለም ሰራዊት እመቤት ወልደ ገብርኤል ጋር የተጫወትኩት ነው። እሱም ተከታታይ ነበር። ከዛ ደግሞ ሽሽት ሚል ነው ሽሽት ሚል አንድ 8 ክፍል ነበረ። አንድ ደግሞ የማለዳ ጤዛ ሚል ነበር። እንደዚህ ረጅም እንደዚህ ነበሩ አንድ 7-8 አለ። እንግዲህ አብዛኛውን ተሰሩ የነበረው ከሜጋ ኪነጥበባት ማዕከል ጋር በመተባበር ነበር እና እንደው ካሁኑ የፊልም የቴሌቪዥን ድራማ ገበያ አኳያ አይተ እንደው ያዋጣ ነበር ወይ? እንደሚሰጣቸው ክፍያ በቂ ነበር? ለዘመኑ ስራዎቹ ትልቅ ነበሩ። ከክፍያው እንትን ስራዎቹ እነት ዛሬ ላይ ቢመጡ ትልቅ እንደው እኔ እነት ምን አለበት እዚህ ሰዓት ላይ ቢሆኑ ምላቸው አሉ። እኛም ከመጀመራችን በፊት የነበሩ የቴሌቪዥን ተከታታይ ድራማዎች በጣም ይገርማሉና ዛሬ ላይ ለምንድን ነው እነዚህ ሰብሰብ ይያሉ ወደ ፊልም ቢመጡ? ሐሳባቸው ትልቅ ነው፣ አክተሮቹ ትልልቅ ናቸው በጣም የእውነት እና የተከፈለው ነገር ትልቅ ነበርና ዛሬ ላይ በደንብ ለመስራታችን ምክንያት እነዛ ስራዎች ትልቅ ነበሩና በጣም የተከበሩ ናቸው ለኔ በጣም። እንግዲህ ከአመታት በፊት በኢትዮጵያ ቴሌቪዥን በቀድሞ አጠራር ረጅም ሊባል የሚችለው ተከታታይ ቴሌቪዥን ድራማ ቅብብል ነበረ። እዛ ላይ ተውናል። ከተወሰኑ አመታት በኋላ ደግሞ ተመልሰ መጣህና ሰው ለሰው የተሰኘው በጣም ረጅም ተከታታይ ቴሌቪዥን ድራማ ላይ ተወንክ። መርማሪ ፖሊስ ሆነ ኢንስፔክተር ፍሬዘር አይደለም አልተሳሳትኩኝም? ሰው ለሰው በጣም የሚገርመኝ ለምንድን ነው ከስራው ባሻገር ቤተሰብ ነው ያደረገን። በጣም ቤተሰብ አድርጎናል። ዛሬ ህዝብ ውስጥም ትልቅ ነገር ነው ጥሎ ያለፈው። በጣም ያነሳቸው ትልቅ ማህበራዊ ጉዳዮች ነበሩ። ከዛ በኋላ ቤተኛ አደረገን፣ ከማህበረሰቡ ጋር ቤተሰብ አደረገን እና ዛሬም ድረስ ሰዎች በዛ ውስጥ ይፈልጉሃል፣ በዛ ውስጥ እንዲያገኙ ይፈልጋሉ እና ያ በቃ በደንብ ተጣብቀናል ማለት ነው። ያሳዝናል አንዳንዴ ሲያልቅ እኮ ካራክተርም ከአንተ ይሄዳል
ከቤተሰብ ውስጥ የሚጠፋል እየጠፋ ይዳልና እና ሁሌ ቢኖር ብለት ላለ ሰው ለሰው ትልቅ ነገር ነበር ያነሳው። አሁንም እንግዲህ ወደፊት በጣም የተሻለ ነገር ለመስራት ዝግጁ ላይ ነን። እንደው ግን ፈትኖኛል የምትልበት ቦታና ጊዜ አለ ማትረሳው ሲል? ይኖራል። በጣም ያው አሉ በጣም አስቸጋሪ የነበሩ ጊዜዎች ነበሩ። አንዳንድ ጊዜ ከፍ ይሉና ለምሳሌ ደባልቅ የሚባል ሌላ ሰው ሆኖ የሚመጣበት ቦታዎች ከመጫወቱ ካራክተሩን ከመጫወቱ ሌላ ሜካፕ ብቻ 16 ሰዓት ነው የወሰደው። 16 ሰዓት ነው። እንዴት መሰለህ ጠዋት ጀመርነው ከተስፋዬ ሜካፕ ጋር። ጠዋት እኔ ቤት መጣና 3 ሰዓት አካባቢ መጣ። ጠዋት ጀመርነው ከሌሊቱ 7 ሰዓት ነው ምናምን ወደ 8 ሰዓት ወደ ቀረጻ ቦታ ሄደን ጨርሰን ማለት ነው። ምክንያቱም ካደረ ይቀልጣል። በዛው ሌሊት ሄደን እዛው ሰራን። ስንሰራበት ነጋ ያለምንም እንቅልፍ ማለት ነው። እና አንዳንዴ በቃ ይከብዳል ግን ደስ ይላል። ምንም የፈጠረብህ ነገር የለም ግን ፊት ላይ አይን ላይ አፍንጫ እንደዚህ ነገር ሜካፕ? አይ ብዙም የፈጠረብኝ ነገር የለም ምንም ነገር የለም። አቶ አስናቀንስ እንዴት ነው የምትገልጻቸው? አቤ ሲጀመር የእውነት ሄዱን አክተር ነው። በጣም ትልቅ አክተር ነው። እና ከእሱ ጋር ዝም ብለህ አይደለም ትወዳስ ቁጭ ብለህ እንኳን ስታወራው ሌላ ነው። አቤ ሌላ ሰው ነው። እና ወደ ፕሌይ ስትገባ፣ ወደ ጨዋታ ደግሞ ስትገባ በጣም ፍጹም የተለየ ነው። እና ያጫውታል። አክቲንግ ደግሞ ትወና እንደ ቴኒስ ቴብል ነው። ብቻ ስትሰርፍ የሚመልስል ሰው በደንብ ሲያጫውት ደስ ይልሃል። ና አቤ እንደዛ ነው። በደንብ ይቀበልሃል፣ በደንብ ያቀብልሃል። ና ለዛም ነው ከፍ ያለው ካራክተሩ ብቻውን። አስናቀ የሚባለው ሰውዬ ማንም ሰው ቢጫወተው እንደዚህ ላይ መጣ ይችላል። አቤ ሲጫወተው ግን በደንብ መቀበልም ማቀበልም ስለሚችል እጅግ አግዝፎታል። ና ሁላችንም መስመራችን ወደ እሱ ነበር የምንኖረው። ከሆነ የበለጠ ከፍ ሊል የቻለው አንድም በአቤ ጉልበት ነው። እና ጥምረታችን በደንብ ክፍት አድርጎ ይሰጣል። ለዛም ነው በደንብ ከሁሉም ጋር ያለው ግንኙነት ሰፊና ትልቅ የነበረው። አንዴ ድምፁን ተለማምደህ ስትናገር ነበር ታሳሳት አለ አንድ ድምፁ አይመጣም። አሁን የእውነት አይመጣም። ይገርመኛል። እኔ ራሴ ይገርመኛል ማለት ረጅም ጊዜ ነው የተለማመድኳት እና አሁን አይመጣም። ስድቡ እንኳን አይመጣም በፍጹም። ወደ ሬዲዮ ስራዎች ልምጣ። ተከታታይ የሬዲዮ ድራማ እንደነበረ አስታውሳለሁኝ። አንድ በጣም መጥፎ ሆነ። ቅድም መጥፎነት ያንሳል፣ ሰናይ ባህሪ ላይ ታተኩራለህ ብዬ ነበርና ሬዲዮ ላይ ደግሞ መንታ መንገድ ነው ካልሳሳትኩኝ የሚል አንድ ተከታታይ የሬዲዮ ድራማ ነበረ ከፖፑሌሽን ሚዲያ ሴንተር ጋር በትብብር የሚሰራ። እዛ ላይ በጣም ክፉ ሆነ ነበረ የምትጫወተውና እንዴት አገኘኸው? እንግዲህ ሬዲዮ ላይ ስትመጣ አዲስ ነበርክ? አይ ከዛ በፊት ነበሩኝ አጫጭር ድራማዎች። አጫጭር ድራማዎች ነበሩኝ። እና ልዑል የሚገርመኝ ገጸ ባህሪ ነው። በጣም 2 ዓመት ነው የሰራ ነው። እኔና ጌታውን ሰለሞን ነበር ዋናዎቹ። እሱ ሰናይ ገጸ ባህሪው፣ እኔ እኩይ ገጸ ባህሪውን እጫወት ነበር። እና የሬዲዮ ድራማ ከየትኛውም አጫወት የተለየና ከባድ ነው። ምክንያቱም ለሰው መሳል አለ። በደንብ እየሳልክ ነው። ስለዚህ በደንብ ይጠይቃል፣ ልምድም ይጠይቃል። የእውነት በደንብ ልምድም ይጠይቃል። እና ሬዲዮ ትንሽ ከበድ ይላል፣ በጣም ከበድ ይላል። ቴሌቪዥንና ቲያትር ሲሆን ከመናገር ባሻገር ሰውነትህም ያግዘዋል፣ ሰውነትህ በጣም ያግዛል። እዚህ ላይ ግን በድምፅህ ብቻ አካባቢን መሳል፣ መቆጣትህን ማሳየት ምናምን፣ እያንዳንዷ ነገር ትንሽ ከበድ ትላለች፣ ልምድም ይጠይቃል የሬዲዮ ድራማ። አሁን እንደው የሬዲዮ ድራማ ላይ ተጫወት ቢሉ በፍቃደኝነት ልሰራ ትችላለህ? ስክሪፕቱን ከወደድከው? በጣም ደስ ያለኝ። እስቲ ስለ መድረክ ቲያትሮች እናውራ። አድማጮቻችንን ቅድም ወደ 16 15 አካባቢ ቲያትሮች አሉት እያለን እያስተዋወቅን ነበር እና ጥቂት እንቁጠር እንደውም ታስታውሳቸው። የአልማዝ ቀለበት፣ ካብ ለካብ፣ ባቢሎን በሳሎን፣ ሚስጥረኞቹ፣ ዱር ያደረ ፍቅር የትኛውን ባህሪ ያጫወተ? ዱር ያደረ ፍቅር ሽፍታ ነበረ። እሺ፣ ንጉስ አርማ፣ መንጠቆ፣ አሁን አዲስ ከመጣ በኋላ መንጠቆ፣ ማለማን፣ አይዳ፣ እድል 20፣
15-16 ቲያትር መቁጠር ከባድ ነው የሚሆነው። እንግዲህ በጣም በርካታ የመድረክ ቲያትሮች ላይ እየተጫወትክ ነው የምትገኘው። ሁሉም የጥበብ ዘጎች የየራሳቸው ባህሪ ያላቸው፣ ፊልም አለው፣ ቲያትር እንደዚሁ፣ ሬዲዮ ስንል የየራሳቸው ነገር ይኖራቸዋል። እና እንደው ከመድረክ ቲያትር ጋር ሰለሞን እንደሚታወቀው ድምፁ ደስ የሚል ድምፅ ነው፣ ሲደመር ለስላሳ የሚባል ድምፅ ነው ያለው። እና የመድረክ ቲያትር ደግሞ በጣም ይሄ ጎርናና ጮሆ ፈንድቶ የሚወጣ ነገር ያስፈልገዋል። ፈተና አልሆነብህም? በጭራሽ። ማለት ልምምድ ይጠይቃል። የመጀመሪያውን ቲያትር ይዘን ለግምገማ ማን ለማን ይዘን ስንገባ ሁሌ ዘውዱ አበጋዝን በጣም አመሰግነዋለሁ፣ አርቲስት ዘውዱ አበጋዝ ሰለሞን በደንብ ድምፅህን ስራበት ያለኝ እሱ ነው፣ ድምፅ እንዳስብ ያደረገኝ እሱ ነው። ከዛ ትሰራለህ፣ በደንብ ኤክሰርሳይሱን ታደርጋለህ እና ስቴጅ አጠቃቀምህን ማወቅ ነው። መጮህ አይደለም እኮ ቲያትር ላይ፣ ስቴጅ አጠቃቀምህን ማወቅ ነው። የቱ ጊዜ ወዴት አወራል ማለት እንዲሰማ ማድረግ አለብህ። ስቴጅ አጠቃቀም እንዴት ነው? እንዴት ብጫወተው ነው ድምጽ የሚሰማው? ይህንም እነዚህንም ቴክኒኮች አብረህ ትማራለህ። ከቲያትር ስራዎችህ ብዙም ወደማይባልበት የጽሁፍ ስራዎችህ እመጣለሁኝ። ሰለሞን ቦጋለ ጎበዝ ገጣሚ ነው አሉኝና እንደውም አንድ የግጥም መድብን ለማውጣት ዝግጅት ላይ ነው። አውጣዋለሁ ካለ 2 ዓመት እንደዚህ ሆኖታል እና ስለ መውጣቱ ጠይቀው ብለው ነበረ። ፍርሃቴ ነው እስካሁን ማለት ሲጻፍም፣ ያው ግጥም ስሜትህን አይደለም የምትገልጸው፣ ያለህበትን ቅጽበቷን እኮ ነው የምትሰራው። እና ለራስ የምትሰራው ነገር ድንገት ለጓደኞች ስታነብ ይገፋዋል፣ ለምን አደባባይ አይወጡም ይለዋል። እና ፍርሃቴ ነው እስከዛሬ ያቆየኝ። እና ሲባል ብዙ ሆኑ። ከዛ ሲሰበሰብ አሁን የተወሰነው ውዳሴና እንባ በሚል አሁን በቅርቡ ይወጣል። እና እሱ ብቻ ሳይሆን አጫጭር ልቦለዶችም አሉ። እሱም የራሱ የሆነ በራሱ ጊዜ አሁንም እሱም መውጣት አለበት። አንድ 13 ምናምን መርጠናል። አጫጭር ልቦለዶች አሉ። 2ቱ በአንድ መድብል ነው የሚካተቱት ወይስ በተለያየ መንገድ? በተለያየ መንገድ። ግጥሞቹ የራሳቸው ይህም አጫጭር ታሪኮቹም የራሳቸውን ይዘው ይወጣሉ እያስባሉ። ውዳሴና እንባ የሚለው የግጥም መድብል እስከ መቼ ይጠበቃል? እንግዲህ አሁን በቃ አሁን ቆርጫለሁ ማለት ከመስከረም መጨረሻ አካባቢ ላይ መውጣት አለበት። ይህን መረጃ የሰጡኝ ሰዎች አስገራሚ ግጥም አለውና ሳታስ ብለው እንዳትመጣ ብለውኛል። ታስታውሰውም ግጥም ካለ ደስ ይለኛል። ምችን ብላት ደስ ይለኛል። ትዝ ይልሻል ውዴ፣ በረጅም ጊዜያችን የተገናኘለት ሁዳዴ ሊፈታ 2 ሌሊት ቀርቶት ያፈቀረሽ ልቤን ቆርጠሽ ትወጪ ዘንድ ጸሎት ቢያስኩበት በዚያ ክፉ ጊዜያት መንገድ ተገናኝተን ከያትሽው አገልግል ላጉርስ ብትይኛውም የፍስጉን እሺ ብዬ ጎረስኩ። እጅሽ ናፍቁኝ እንጂ ጌታ ምስክርን ጾመኛ እኮ ነበርኩ። እግዜር አንቺ እንዲያመጣልኝ ተማከርኩ ከራሴ በጾም በጸሎቱ ቆሜ በቅዳሴ አይንሽ እንዲያሳየኝ ጧፉን አብርቼ አድባረ ገዳማት ወርጄ ወጥቼ ለመምኒቷ ማርያም ዣንጥላ ተስዬ ስጠብቅ በደስታ ሌት ተቀኑን ማታ ብማጸናት መጪ ብጸልያት ወጪ እኔም ጾሜን አልተውኩ አድባረ ገዳማት መሄዴን አላቆምኩ። በእኚህ በእኛ ምክንያት አለፉ ቀናታት ነጎዶ ወራታት ዘመኑ ዘመናት። እናም አንቺም ቀረሽና እኔም ኃይሌ በስቶ ስጸልይ ስተጋ እግዜርን ወደድኩት አንቺን ተውኩሽና። በጣም በጣም የሚገርም ነው ሰለሞን። ውዳሴና እንባ የተሰኘው የግጥም መድብለ ላይ እንደዚህ አይነት ግጥሞች በብዛት እንደሚኖሩ ተስፋ አደርጋለሁ። የግጥምህ መጽሐፍ ርዕስ ውዳሴና እንባ ነው የሚሰኘው። ና ስለ ሰለሞን ባህሪ ለማጠያየቅ ብዙ ሰዎች አናገሬ ነበር። ምን አይነት ሰው ነው ሰለሞን ቦጋለ? እና ወደ 3 ሰዎች 3 የተለያየ መልስ ስለሰጡኝ ካንተው ላረጋግጥ ብዬ ነው። አንደኛው ያው እንደ መጽሐፍ ርዕስ አልቃሻ ነገር ነው አሉኝ። በቃ እንባ የሚተናነቀው የሚያሳዝን ነገር ባየ ቁጥር ዝም ብሎ በቃ የሚያለቅስ ቻል ማድረግ የሚያቀተው አይነት ሰው ነው አሉ። ሌሎቹ ደግሞ ሰለሞን እንደምታስበው እንዳይመስልህ አይናፋርነት አለበት፣ የሆነ አይናፋር ነገር ነው ያለኝም ሰው አለ። ሌላው ግን ደፋር ነው፣ ምንም በቃ ወደኋላ ማይል የሚሰማውን ነገር ከመናገር ይስተካከል፣ ትክክል ነው ትክክል አይደለም ብሎ ሀሳቡን ለመናገር ምንም ወደኋላ የማይል ሂሳብ የማይሰራ አይነት ሰው ነው ብለውኛል። እና ምን አይነት ባህሪ ነው ያለ? ምን መሰለህ፣ እንደየጊዜው እንዳልክ ነው። እንደየጊዜው ራስህን ታገኘዋለህ። ለምሳሌ ስክሪፕት መጥቶ የሆነች ነገሯን ከወደድኳት ከዛ በኋላ ከጸሐፊው ጋር መነጋገር እችላለሁ። እንዲያርግ
ከዛ በኋላ ካልሆነ በቃ ይሄን ሜዶ የነት መነጋገር ወደደሉ ምክንያቱም ስራ ነው ወደዋሉ ዲስፕሊን መስራት ስንፈልገው ሲስተካከል ተማምነን ስንሰራበት እንደዚህ አይነት ነገሮች አሉ እንጂ በይሉንታ ታልፎ አው ያላልፍ አላልፍ መነጋገራል ወደ ማህበረሰብ ሲገባ ከዛ ፍትኛው ተነጋግረን መስራት ያለባቸው ነገሮች እንሰራለን በዚህ ጉዳይ ላይ የነት ይሄ ነኝ አሁን ያናደደኝ የመጣው ነገር የሚያናደደኝ የራሴ ነገር ቶሎ ለምድ ነው ማለት በቃ አሁን እዚህ ማለት የሆነ ኢንተርቪው ለመስጠት በጣም ቸገረ ጀምራለሁ ምክንያቱም ለምድ ነው በቃ እንዲማው ነው ዝም ብለህ ሀዘን መፍጠርስ ምን የውነት አንዴ ያቀተኛል አላቀተኝ አዎ በጣም ከባድ ነው ማለት ከባድ ነው አልችልም አንዴ ያስቸግረኛል አንዴና ልክ አይደለም እኮ አንዳንድ ቦታ ላይ የውነት በጣም ያመኛል አፍራለሁ ለምንት ነው በቃ እንደመቻል እንዴት ያቀተኛል ማለትና አሉ እንደዚህ ስለ እንደየግ ብቻ ልክ ግጥ አሁን ግጥሞቹ ሲወጡ እነዚህ ናቸው የኔ መገለጫዎች ብዬ እንላቸው እነዚህ ናቸው ልብቷል አገኘዋለሁ ሰለሞን እዛው ውስጥ አገኘዋለሁ በጣም መብረር ሲፈልግ አገኘዋለሁ ሲታመም አገኘዋለሁ ሲጨክን አገኘዋለሁ እናም ይሄ የሰው ልጅ ባህሪ ነው በቃ ውስጣችን ያለው ነገር ሁሉ አለ ብዬ ነው የማስበው ነው እነዚህ ነው የፈተነ ያለው ነገር ግን እንበው ነው አዎ በጣም እውነት ነው ምንድነው ከብዳል ጥያቄን እያጠቃለልኩ ነው ሁለት ነጥቦች ላይ ብቻ ተኩራለሁ አንደኛው ከቤተሰብ ጋር የተገናኘ ነው አንድ ወንድና አንድ ሴት ልጆች አሉት ብለውኛል ካንተ ጋር ይሆኑ የት እንደሚኖሩ እርግጠኛ አይደለሁም ስለ ቤተሰብ አጫውተኝ እኔ ሶስት ልጆች ነው ያሉኝ የመጀመሪያው ልጅ እኔ ጋር ነች ቤተሰብ ጋር አብረን ያለ ነው ሁለት ልጆቼ ያው አውስትራሊያ ነው የሚኖሩት እኔ እዚህ እንድኖር ፈልግ ነበር እናታቸው ደግሞ አትፈልግም ስለዚህ እኔ ደግሞ የተሰራሁት እዚች ሀገር ላይ ለዚህ ሙያ ነው ብዬ አምናለሁ በሙያዊ ምክንያት ካጣኋቸው አንዱ ነገር ፋሚሊ ነው ብዬ አስባለሁ እነሱ እዛ ነው የሚኖሩት እንግዲህ ወደፊት ባዮግራፊን መስራት አይቀርም ያኔ ያውቁኛል ያኔ ይረዱኛል ብዬ አስባለሁ ግን በጣም ነው የምወዳቸው ስለዚህ ባለቤትህና ሁለቱ ልጆችህ አውስትራሊያ ነው የሚኖሩት እዚህ ኖር እዛ ትኖር በሚል ነገር ተለያይታቸዋል አንተ ኢትዮጵያ መኖር ትፈልጋለህ ባለቤትህ ደግሞ እዛ እንዲኖር ይፈልጋል አዎ እንግዲህ ልጆች መቼም ማትፈቃቸው ትልቅ ክቡር ነገሮች ናቸው ልጆች እና አብረን ብንኖር ቢሆን ደስ ይለኝ ነበር እነት ግን በቃ የሆነ ጊዜ ላይ ልጆቼን አገኛለሁ እያስባለሁ እና እግዚአብሔር ይረዳኛል አገኛቸዋለሁ ስንት ዓመት ሆናቸዋል ስማቸው ነገር መህሊ ሰለሞን ህሊና ሰለሞን እና ማራማዊት ሰለሞን ይባላል ማራማዊት ሰለሞን 14 ዓመት ሆናት ማለት መህሊ 6 ዓመት ነው ህሊና 4 ዓመት ነው እንግዲህ ሲመስለኝ በልዩነት የተጠናቀቀ ጋብቻ ሊሆን ይችላልና በቀጣይ ህይወት ላይ ያሰብክ ነው አንተ ማቴር ከሆነ እነሱም ማይመጡ ከሆነ ሶስተኛማ መፍቴ የለም አይ አይመስለኝም እንግዲህ አሁን ይሄ ከሆነ 4 አመት አለፈ በቃ ሶምራ ሷን ህይወት የኖርች ነው እኔም የኖርኩ ነውና አለ ስለዚህ ለማግባት ታስባለህ አይ እንግዲህ እስካሁን አላሰብኩም እዛው ስታብል ያለች ወደ መጨረሻ ጥያቄ አለፍ ያለው እንግዲህ ከቅርብ ሳምንታት ወደዚህ ሰለሞን ቦጋለ በብዙ አድማጮች በብዙ ኢትዮጵያውያን ልብ ውስጥ የገባን ያለው መዲናችን አዲስ አበባ በክልልም እንደዚሁም ከባህር ማዶ ኢትዮጵያን በሚገኙበት በሙሉ መነጋገሪያ ሆናል ከዚህ ከበጎ አድራጎት ተግባራቶች ጋር በተገናኘ ነው ብቻን እንዳልሆንክ አቃለሁኝ ሌሎች ሰዎች በዙሪያ እንደሚንቀሳቀሱ አቃለሁኝ እንደው መጀመሪያ ግን እንዲህ አይነት ልምዱን ከየት ነው ያዳበርከው ካሁን በፊትም አንድ ሽልማት ስትሸለም ይሄንን ሽልማት የምናሳድጋቸው ልጆች አሉን ለነሱ መታሰቢያ ይሁንልኝ ስትል ሰምቻለሁና እንደዚህ ልጆችን የመርዳት የመንከባከብ ለልጆች እንደው አብዝቶ ፍቅር የመስጠት አንድ አንድ ጊዜም ቀዳሚ ሆኖ የማስተባበር እንዲህ አይነት ነገር ከየት ያዳበርከው ነው ሲጀመርም ጀምሮ እኔ የአካባቢም ቤተሰብም እያቀፈን ያሳደገኝና ብዙ ፍቅር ነው ማውቀው
እውነቴ ነው ምን ፍቅርን ነው ማውቀው ያኛውን ሳይድ አላውቀውም ማለት አይደለም ግን በብዙ ማውቀው ፍቅርን በዚህ ውስጥ ነው የኖርኩትና ይህን ለሰጠኝ ደግሞ እንደገና እኔም ፍቅር መመለስ አለብኝ መኖር አለብኝ የዚህ ጉዳይ ነው ይሄ ነው ሌላ ነገር የለውም የማስበው የእነዚህ ሁለት ልጆች ጉዳይ ምን ደረጃ ደረሰ ገንዘብ የማሰባሰብ እንቅስቃሴ ላይ እንደነበራችሁ ይታወቃል መኪናና አሳልፈ እስከ መስጠት በጨረታ ይሸጥና ገንዘቡ ለዚህ ተግባር ይዋል እስከ ማለት እንደደረሰ ይታወቃል በዚህ ጉዳይ ላይ ብዙ ነገር ተብሏልና እንደው የደረሰበት ደረጃ ምንድነው አሁን ሁለተኛ ጨረታ እናካሄዳለን በዚህ ሰሞን ምክንያቱም የዛን ቀን መሸና ተጫራቾቻችን አብዛኞቹ እየወጡ ሄዱ ሌሎች ነገሮች ሌሎችም ጫራታዎች ስለነበሩ የነሱ ጊዜ በጣም ወሰደ በጣምና አሁን ሁለተኛውን ጫራታ እናካሄዳለን ከሙሳይ ማክሰኞ ወይም ሰኞ ትግስት ክፍሌ ወደ ሳውዝ አፍሪካ ትሄዳለች ትናንትና ቪዛውን ተቀብላለች ከና አስተማሚዋ እና ሳውዝ አፍሪካ ኤምባሲዎችን እጅግ እጅግ በጣም ነው ማመሰግነው አክብረውኝ የእውነት የሰጡኝ ምላሽ በጣም ትልቅ ነው እና እነዚህ ለሁለት ሰዎች ሳውዝ አፍሪካ የሚገቡበትን ቪዛ ሰጥተውልኛል ማክሰኞ መሰኞ ትነሳለች ከዛ ከሮብ ጀምሮ ደርባን ውስጥ ያለ አንድ ትልቅ ሆስፒታል የልብ ሆስፒታል ውስጥ ህክምናዋን ትጀምራለች ይሄ በጣም ትልቅ ነገር ነው የእሷ ብር ተሟልቷል አዎ አዎ አሁን የአላዛር ነው አላዛር የአላዛር ደግሞ ህክምና የተጻፈው አሜሪካ ውስጥ ላለ ናሽናል ሆስፒታል ነው ግን እስካሁን ባለን አሰባሰብ ገንዘቡ ገና ሊመጣልን አልቻለም ገንዘቡ ሊመጣ አልቻለም እና በዚህ ጋር ደግሞ ይሄ ልጅ እየታመመ ነው ስለዚህ ሌሎች በዛ በህክምና ክልል ውስጥ መኖር አለበት እዚያ ኢትዮጵያ ውስጥ ያለ ሆስፒታል ጥቁር አንበሳ አልችልም ብሏል አንድ ውጭ ልኮታል እስከዛ ባንኮክ ወይ ህንድ ሄዶ እዛ ውስጥ እየታከመ ቢቆይ ለእኛ እጅግ ደስታችን ነው ቤተሰቦቹ በቃ እንግዲህ እስካሁን ያላቸው ነገር ይሄ ልጅ በቃ ለዛ ለአሜሪካ የተጻፈው አሜሪካ ካልሆነ እያሉ ነው ያሉት ይሄ ግን እኛ ደግሞ እስከዛው ህንድም ባንኮክም ሄዶ መታከም ይችላል እዛም የተሻሉ በጣም ጎበዝ ዶክተሮች አሉ ያል ነው እና ግን ይሄ ልጅ አሁን ያለን አማራጭ የተሻለ ህክምና ማግኘት የተሻለበት ቦታ እንዲቀር እሱም እንግዲህ ያወራን የተዘጋጀንበት ነው ያለ ነው እግዚአብሔር ይረዳናል ምን ያክል ብር ሸታችሁ ምን ያክል ብር አገኛችሁ አሁን ስንት ቀራችሁ እንግዲህ ምንድነው አሁን ከዚህ በኋላ የሚቆም አይደለም ስለ እንደ ፋውንዴሽን እስካሁን እንግዲህ ጊዜያዊ ስሙ ጥበብ ለበጎ ይባል ወደ 14 ሰዎች ምንሆን እኔ ሳምሶን ታደሰ ፍቃዱ ከበደ ሰለሞን አስመላሽ ግሩም ኤርሚያስ ሰለሞን አለሙ ፍጹም ጸጋዬ ሲሳይ በቀለ ዶክተሮች አሉ የህግ ሰዎች አሉ ተሰብስበን ተጀምሯል ይሄ ነገር እና ዘላቂ እንዲሆን ምንድነው ግባችን ወይ አላማችን በአመት በጣም የተቸገሩ በገንዘብ ጦት ህክምና ያጡ ወገኖቻችን መርጠን 3 ወይ 4 ሰዎች ህክምና ሀገር ውስጥም ሊሆን ይችላል ከሀገር ውጭም ህክምናውን የሚያገኙበትን መንገድ መፍጠር ነውና ለዚህ ደግሞ አሁን ህዝቡ ያሳየን መነሳሳት በጣም ትልቅ ነው ሀገር ውስጥም ከሀገር ውስጥም ያለ ህዝብ ሁሉ በጣም በቃና ይቀጥል አብረናችሁ እንሆናለን አባል አርጉን እያሉ ነውና ይሄን ነገር በደንብ ከያዝ ነው ብዙ ሰዎችን ብዙ ወገኖቻችን ማጽፍ እንችላልና እግዚአብሔር ይርዳን አላማችን እሱ ይባርከው የውነት ይሄን ያለን ነገር የሰለሞን ምርጫ ወይም የሚወደው አንድ ሙዚቃ ለአድማጮቻችን ጋብዝልን እስቲ ብዙን ጊዜ በቃ ስሜት ሰጠኛል የምትለው ነፍስያይን ያስደስታል የምትለው ሙዚቃ አዎ እኔ እንግዲህ አሁን ሰሞኑን ባለው ሁኔታ ላይ ቢሆን ደስ ይለኛል ከዚህ ጋር በተያያዘ ቢሆን ደስ ይለኛል የናረጋኝ ሁሉም ቢተባበር እንግዲህ እየተሰማ ስለሆነ የእውነት የሚያስተላልፈው መልእክት ስላለ እሱ ቢሆን ደስ ይለኛል አዎ የጋሽ ማህሙድ ከድሮቹ ስለ ሀገር የሚዘፍናት ዘፈናለች አንድ እሷ ብትሆን ደስ ይለኛል ከሴት ዘሪቱ አርቲፊሻል ምሰማ ደስ ይለኛል እጅግ እጅግ በጣም አድርጌ ነው የምናመሰግነው ለጊዜ ለተሞክሮች ለልምዶች እንደዚህም ላስተላለፍካቸው ቁም ነገሮችና ምክሮች ጭምር በጣም አድርጌ አመሰግናለሁ የኛ አርቲስት ሰለሞን ቦጋለ እኔም እጅግ በጣም አመሰግናለሁ እግዚአብሔር ያክብርልኝ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር